ሰላም ዳኒ። ሰላም ያብስራ። ዛሬ እንግዲህ አንድ ወቅታዊ ጉዳይ አንስተን ነው የምንወያየው። ይሄው ጉዳይ ምንድነው? አሜሪካ በኔት ዛዩዳ በተባለ የእስራኤል የጦር ክፍል ላይ ማዕቀብ ልትጥል እንደሆነ እየተነገረ ነው። እና እስቲ ስለ ማዕቀቡ ንገረን። እንግዲህ ይህ ምናልባት እስራኤል እንደ ፈረንጆቹ አቆጣጠር ከ1947 ወዲህ እንደ አዲስ ከተመሰረተች ወዲህ ለመጀመሪያ ጊዜ አሜሪካ በእስራኤል ወታደር ክፍል ላይ ለመጀመሪያ ጊዜ ማዕቀብ ትጥላለች የሚል ነገር ካለፈው አርብ ጀምሮ ሲናፈስ ነበረ። ምናልባት ዛሬ ማለትም ሰኞን የእናንተ ቀረጻ እስከገባንበት ሰዓት ድረስ በአሜሪካ በኩል ግልጽ የሆነ መረጃ አልወጣም። ነገር ግን በቀናቶች ውስጥ እስራኤል በእስራኤል አሁን በጠራኸው ኔዛ አይሁዳ ወይም ደግሞ ይሄ ማለት ይሄ ባታሊዮን ነው እና በእስራኤል ጦር ውስጥ ይሄ እጅግ አክራሪ የሆኑ አይሁዳውያን ያሉበት እንትን ነው ክፍለ ጦር ነገር ባታሊዮን ነገር ነው እና በዋነኝነት ብቻ ስራውን የሚሰራው ዌስት ባንክ ላይ ነው። ዌስት ባንክ ማለት በእስራኤል ቁጥጥር ስር ያለ አካባቢ ነው እና እዛ አካባቢ ላይ ስራ የሚንቀሳቀስ ነው። ምናልባት የእስራኤልን የሚሊተሪ አካሄድ አይዲኤፍ ይባላል እና የሚሊተሪ አካሄዱን ከተመለከትከው አንድ ክፍል ከቦታ ቦታ ይንቀሳቀሳል። በተለያዩ ወቅቶች የራሳቸው አሰራር አላቸው፣ ግን አንድ ቦታ ላይ የሚቀመጥ ባታሊዮን የለም እስራኤል ውስጥ ወይም ደግሞ የወታደራዊ ክፍል የለም። ይሄ ኔዛ ይሁዳ ወይም ደግሞ ወደ ትርጓሚው ስታመጣው ይሁዳ ለዘላለም የሚል ትርጓሚ ያለውና እስራኤል ውስጥ በብቸኝነት ዌስት ባንክ ውስጥ ላለፉት 25 ዓመታት የተቀመጠ የእስራኤል ጦር ክፍል ነው እና አሜሪካ በሱ ላይ ነው አሁን የማዕቀብ እጥላለሁ እያለች ያለችው። ምክንያቱም ይህ ክፍለ ጦር በፍልስጤማውያን ላይ ተገቢ ያልሆኑ እርምጃዎችን ይወስዳል፣ ግድያዎችን ይፈጽማል፣ የተለያዩ የማሰቃየት ስራዎችን ይሰራል በሚል ነው በአሜሪካ ክስ የተመሰረተበት ማለት ነው። አሜሪካ እንግዲህ በዚህ ክፍለ ጦር ወይም ደግሞ በዚህ ባታሊዮን ላይ ነው እርምጃ ወስዳለሁ ወይም ደግሞ ማዕቀብ እጥላለሁ እያለች ያለችው። በዚህ ማዕቀብ እንግዲህ ከተጣለበት ይህ ባታሊዮን ከአሜሪካ ድጋፎችን ላያገኝ ይችላል፣ መሳሪያዎችን እና ሌሎችንም ስልጠናዎችን ላያገኝ ይችላል እና ይሄ ነው እንግዲህ በአሜሪካ በኩል እየተነገረ ያለው። የእስራኤል ባለስልጣን እስራኤል ውስጥ አሁን ላይ ይህ ዜና ከተሰማ በኋላ የሚሰጡት ምላሾች ለዚህ ነገር የሚሰጡ ምላሾች የተለያዩ ናቸው። ለምሳሌ በአንድ በኩል የነ ኔታንያሁና አሁን እሳቸው የሚመሩት የጦርነት ወቅት ካቢኔ እንዲሁም ኢቨን ባለፈው አመት ከኔታንያሁ በፊት የእስራኤል ጠቅላይ ሚኒስትር የነበሩት ተቃዋሚ እንኳን ሳይቀሩ ይህንን የአሜሪካንን ድርጊት እየተቃወሙት ይገኛሉ። ኔታንያሁ ያለኝን ኃይል በሙሉ ተጠቅሜ ይህንን የአሜሪካ ድርጊት አስቆመዋለሁ እጋፈጠዋለሁ እያሉ ይገኛሉ። የአሜሪካ አንደኛ የእስራኤል አንድ ካቢኔ እንደውም የተናገሩት ንግግር እዚች ጋር በጣም ጥሩ እንትን ሊሆን ይችላል። እሳቸው ያሉት ምንድን ነው? በአሜሪካ በኩል አሁን ይወሰዳል የተባለው እርምጃ ወይም ደግሞ ማዕቀብ በዚህ ባታሊዮን ላይ የሚጣል ከሆነ የእስራኤልን ምስል በዓለም አቀፍ መድረክ ላይ ያበላሸዋል፣ በተለይም በዚህ የጦርነት ወቅት ብለው ነው እሳቸው የተናገሩትና አሜሪካን ከብዙዎቹ ከአክራሪ አይሁዳውያንም በተመሳሳይ ሃርድላይነርስ የሚባሉ አሉና ከነሱም ትልቅ ተቃውሞ እየገጠማት ትገኛለች። በተቃራኒው ግን ብዙ ከቅድም የኔታንያሁ የአሜሪካንን ድርጊት ከሚቃወሙት እኩል የአሜሪካንን ድርጊት እየደገፉ ያሉ አሉ። ለምሳሌ ሌበር ፓርቲ የእስራኤሉ ሌበር ፓርቲ ያለው ምንድን ነው? ይህ ባታሊዮን መፍረስ ያለበት ባታሊዮን ነው፣ ምክንያቱም ፍልስጤማውያንን ያለምንም ምክንያት ይገላል እያለ ሲናገር ነበርና በተመሳሳይ እየወጡ ያሉ መረጃዎች ከ2010 ማለትም አሁን 2024 ላይ ነው እንደ ፈረንጆቹ አቆጣጠርና ላለፉት 14 ዓመታት በዌስት ባንክ በፍልስጤማውያን ላይ ሲደርሱ ከነበሩ ጉዳቶች በወታደሮች ማለት ነው ሲደርሱ ከነበሩ ጉዳቶች ከአምስት ወታደሮች አንዱ ከዚህ ባታሊዮን የሚመጣ ነው፣ ጉዳት የሚያደርሰው ማለት ነው። ግርፋት፣ ሙስና፣ በቃ ይሄ ልትጠቅሳቸው የምትችላቸው በወታደር ውስጥ በአንድ ተቋም ውስጥ ያሉ የነቀዙ አሰራሮች በሙሉ በዚህ ባታሊዮን ውስጥ አሉ። ስለዚህ ይህ ባታሊዮን ቅጣት ይገባዋል፣ መፍረስ አለበት የሚሉ አካላትም በተመሳሳይ እስራኤል ውስጥ እየተጠናከሩ መጥተዋልና ይህ እንግዲህ በቀናት ውስጥ ምናልባት አሜሪካ ምን አይነት እርምጃ ልትወስድ ትችላለች የሚለውን ነገር ምናልባት ዛሬ ከበዛ እስከ ነገ ድረስ ልናየው እንችላለን እና ይህ ጉዳይ ነው እንግዲህ አሁን ብዙዎች አሜሪካ ምን እያደረገች ነው
እስራኤል ላይ እንደዚህ አይነት እርምጃ ይወሰድ አንዳንዶች ቀደም እንዳልኩ ፕሬዚደንት ይኖረዋል የሚሉም የኔታንያሁ ደጋፊዎች አሉና የእስራኤል የአሜሪካን ድግግት የሚቃወሙ የኔታንያሁ ደጋፊዎች አሁን አሜሪካ በዚህ ባታሊዮን ላይ እርምጃ ከወሰደች በሌሎችም ክፍለ ጦሮች ላይ እርምጃ ልትወስድ ትችላለች እያሉ እየተናገሩ ነው። እዚች ጋር ግን አንድ ልብ ልንለው የሚገባ ነገር ያለ ይመስለኛል። ያ ምንድነው? ከኦክቶበር 7 ማለት እስራኤል በጋዛ ላይ እርምጃ መውሰድ ከጀመረች ኦልሞስት 7ኛ ወሩ እየተጠጋ ነውና በዚህ 7 ወር ውስጥ እስራኤል በጋዛ በፍልስጤማውያን ላይ ባደረሰችው ጥቃት ከ34000 የሚበልጡ ንጹሃን ሞተዋል። ዓለም አቀፍ ተቋማት ንጹሃን ነው ንጹሃን ምንም እንትን የማይሉ ሴቶች ጻናት ይሄ ማለት ዓለም አቀፍ ተቋማት ያረጋገጡት ነው እና የዚህ 34000 ሰዎች መሞት እንግዲህ ቆሰሉትን ሙሉ ለሙሉ ጋዛ ወድማለች እንደዛ አይነት ክሶች ይቀርባሉ በተመሳሳይ ዌስት ባንክ ላይ ማለት ነው። በእስራኤል በኩል በተወሰደ እርምጃ ይሄንን አክል ሰው ከተፈጸመ በኋላ እስራኤል የተለያዩ ክሶች ይደርሱባት ነበር። ለምሳሌ ደቡብ አፍሪካ ጄኖሳይድ ተፈጽሟል በሚል ዓለም አቀፍ ፍርድ ቤት ላይ ከሳለች። ዓለም አቀፍ ተቋማት UN WHO ተመሳሳይ የሆኑ ሂዩማን ራይት ላይ የሚሰሩ የተለያዩ ዓለም አቀፍ ተቋማት እስራኤል በፍልስጤማውያን ላይ ጄኖሳይድ ወይም ደግሞ ሂዩማን ራይት አቢዩስ ፈጽማለች ብለው ሲናገሩ ነበርና አሜሪካኖቹ አሁን የሚወስዱት በዚህ አው ቀድም በጠቀስኩል በኒዛ ይሁዳ ባታሊዮን ላይ የሚወስዱት እርምጃ ከጋዛ ጦርነት ጋር በተያያዘ አይደል? ይህ ጦርነት ከመጀመሩ ከ7 ወራት በፊት ነው አሜሪካውያን በዚህ ክፍለ ጦር ላይ እርምጃ ለመውሰድ ጥናት ሲያደርጉ የነበረው። ለምሳሌ 2022 ላይ ማለትም ከዛሬ 2 አመት በፊት በዚህ ክፍለ ጦር አንድ አሜሪካዊ ፍልስጤማዊ ዜግነቱ አሜሪካዊ የሆነ ትውልደ ፍልስጤማዊ በዚህ ባታሊዮን ተገሏል። እና አሜሪካኖቹ ለዛም የሚሰጡት ምላሽ አይነት ነገር እንጂ አሁን ከጋዛው ጦርነት ጋር በተያያዘ የወሰዱት እርምጃ አይደለም። ብዙዎች ከዚህ ጋር ሊያያይዙት ሲሞክሩ እያየን ስለሆነ ማለት ነው። ከዚህኛው በጋዛ ላይ ስለደረሰው ወይም ደግሞ በእስራኤል ጦር ስለደረሰው ወይም ደግሞ ስለተፈጸመው ድርጊት ጋር በተያያዘ ሳይሆን ወደኋላ ተመልሰ ይህ ክፍለ ጦር 25 ዓመታት በላይ ነው እንግዲህ ከተመሰረተ። ልብ አድርግ፣ የዚህ ክፍለ ጦር አባላቶች በሙሉ ቅድም ክፍለ ጦር ሳይሆን ባታሊዮን ነው። የዚህ ባታሊዮን አባላት የሚሆኑት ጽንፈኛ አይሁዳውያኖች ናቸው። እንግዲህ በአይሁድ በእስራኤል ህግ መሰረት ማንኛውም እስራኤላዊ ምን ማድረግ ግዴታ አለበት? የወታደራዊ ግልጋሎት የመስጠት ግዴታ አለበት። ሃይማኖተኛ ከሆንክ ግን አትችልም ማለት እንትን ትባላል ይተውልሃልና አሁን የዚህ ክፍለ ጦር ውስጥ ያሉት ሃርድ ላይነር ወይም ደግሞ ጽንፈኛ አይሁዳውያን ከመሆናቸው አንፃር በፍልስጤማውያን ላይ የሚወስዱት እርምጃ ከዛ የመነጨ ነው የሚሉም ሰዎች አሉና አሜሪካም በዚህ ባታሊዮን ላይ እርምጃ የምትወስደው ቀድም ከነገርኩ አንፃር ነው። መልካም እንግዲህ ዳኒ፣ ቀደም ሲል እንደነገርከኝ ምናልባት አሜሪካ ይህን ማዕቀብ ልትጥል መነሻ ይሆናት ወደ ኋላ በመመለስ አንድ ዜጋዋ ላይ በደረሰ ጉዳት ነው ልንል ከቻልን፣ ሌላኛው በዚሁ ጋር የተያያዘው መረጃው ደግሞ ምንድን ነው? 26 ቢሊዮን ዶላር የሚጠጋ ምንድን ነው የሚባለው የጦር መሳሪያ ድጋፍ ልታደርግ እንደሆነም እየሰማን ነው። በዚህ በኩል ጦርነት ሰብአዊ ቀውስ ተፈጥሯል ብላ ማዕቀብ ለመጣል እየሞከረች ነው። በዚህ ጋር ደግሞ ይህን ያህል ገንዘብ አውጥታ ደግሞ ለመደገፍም ጥረት እያደረገች ነው። ይሄ ነገር አይጋጭም? እንግዲህ እሱ የአሜሪካኖቹን እንትን ነው ማለት ዓለም አቀፍ ግንኙነት ላይ ከዚህ በፊትም ብያለሁ እና አንዳንድ ጊዜ እርስ በርሳቸው የሚጋጩ እንትኖች አሉ እና በዓለም አቀፍ ግንኙነት ቋሚ ጠላት ቋሚ ወዳጅ የሚባል ነገር የለም። ቋሚ ፍላጎት ብቻ ነው ያለው። እነዚህ የዓለም አቀፍ ግንኙነት ሀሁ ናቸው። ለእስራኤል ትናንትና ኮንግረሱ ሴኔቱ ያጸደቀው የ26 ቢሊየን ለእስራኤል ድጋፍ ለጋዛም እኮ አጽድቋል። 9 ምናምን ቢሊየን በተመሳሳይ ለጋዛ ውስጥ ላሉ ሰዎች ማለት ነው ድጋፍ የሚውል ማለት ነው። ስለዚህ 26 ቢሊየን ዶላር ለእስራኤል ድጋፍ ሲያደርግ፣ በዚህ በኩል ደግሞ ማዕቀብ ለመጣል ሲሞክር አሜሪካን በተለይ ደግሞ ከኦክቶበር 7ቱ ጥቃት በኋላ ዓለም አቀፉ ማህበረሰብ በእስራኤል ላይ ጥያቄ እያነሳ ያለበት ወቅት ነው። ኢቨን ዊዝን ከአሜሪካ ውስጥ ሳይቀር በተመሳሳይ እስራኤል ውስጥ ከዚህ በፊት ታይቶ በማይታወቅ ሁኔታ ቁጣዎች እየተነሱ ነው። ኮንግረሱ በተመሳሳይ ቅሬታ እያነሳ ነው። ኢቨን ቅድም ባልኩህ ቅድም በጠቀስኩልህ በኔዛ ይሁዳ ላይ በሚባለው ባታሊዮን ላይ አሜሪካ እርምጃ ወስዳለሁ ወይም ደግሞ የማዕቀብ እርምጃ ወስዳለሁ ብላ ስትናገር አንዱ ባለስልጣን ምንድን ነው ሚኒስትር ነው እንግዲህ
የካቢኔ ውስጥ የአሁኑ የጦር ካቢኔ ውስጥ ያለ ሚኒስትር ነው እና ምንድነው ያለው? አንቲሴሜቲዝም ነው። አሜሪካ አንቲሴሜቲዝም አንቲሴሜቲዝም ማለት በአሜሪካን ህግም በብዙ ቦታዎች ላይ ልክ ለእስራኤል ያለህን ጥራቻ ወይም ለሴሜት ለሴሜቲክ በተለይ ደግሞ ለእስራኤል የምታሳያቸው እያንዳንዱ ነገር ከዛ ነገር ጋር ነው የሚተረጉሙት እና ትልቅ ወንጀል ነው ብዙዎቹ ብዙ ሀገሮች ላይ አሜሪካንም ውስጥ ሌላ ቦታም ላይ ስትሄድ ማለት ነው። አሁን አሜሪካኖቹ እያደረጉ ያሉት ሁለቱን ነገር ባላንስ ለማድረግ ከዓለም አቀፉ ማህበረሰብም በተመሳሳይ ለራሳቸውን ለመጠበቅ ፊታቸውን ለመጠበቅ እየጣሩ ነው። በተመሳሳይ ለእስራኤልም ያላቸውን ድጋፍና ያላቸውን ቃል ኪዳን ለመጠበቅ እየሄዱ ያሉበት አካሄዳለን። 26.1 ቢሊዮን ብር በጣም ብዙ ብር ነው እና ለእስራኤል ሲሰጡ እዛች ጋር እያደረጉ ያሉት ቃል ኪዳን አላቸው። ሶ ቃል ኪዳናችንን እንጠብቃለን ነው ምን ከሚል እስራኤልን እንጠብቃለን፣ ለእስራኤል ሴኪሪቲ እንቆማለን የሚለውን ቃል ኪዳናቸውን እየጠበቁ ነው። በዚህኛው በኩል ደግሞ ለዓለም አቀፉ ማህበረሰብ ይኸው በተመሳሳይ እንዲህ የተባለው ጦር ላይ እርምጃ እየወሰድን ነው። ስለዚህ ለዓለም አቀፍ ህግጋትና ለዓለም አቀፍ ኖርም ተመሪዎች ነን፣ ተገዢዎች ነን የሚለውን ነገር ለማሳየት እየሞከሩ ነው። 9.1ንም እኮ ለጋዛ ነው የሰጡት። ጋዛ ኦልሞስት ወድሟል። አሁን ራፋ ነው ዛሬ የአየር ጥቃት ደርሷል። ወደ 22 ሰዎች ሞተዋል ራፋ ላይ በደረሰው ጥቃት ማለት ነው። ስለዚህ ይሄ ነገር ወዴት ይወስዳል ስትል አሜሪካን በተለይ ራፋ ላይ የእስራኤል መንግስት በእግረኛ ወታደሮች እርምጃ ሊወስድ ትዕዛዝ አስተላልፏል። ስለዚህ የሚቀጥሉት ቀናቶች እጅግ በጣም ወሳኝ ናቸው። እነዛ ቀናቶች 1.3 ሚሊዮን ህዝብ በጣም ጠባብ በምትለው አካባቢ ላይ ነው ሰፍሮ ያለው ፍልስጤማውያን ንጹሐን። እንግዲህ በምድር የሚደረገው ድብደባ ሲመጣ ያ ሁሉ ህዝብ ምን ይሆናል? አሜሪካን ከእስራኤል ጋር ተያይዛ ዓለም አቀፍ ስርዓት ውስጥ ያላትን ተደማጭነት ታጣለች ወይስ እስራኤልን ራስሽ ያውጣሽ ብላ ከዓለም አቀፉ ማህበረሰብ ጋር ተቀራራቢነት ያለው ነገር ታደርጋለች የሚለው ነገር ተመሳሳይ እንትን ነው እና ከቀናቶች በፊት በፍልስጤም በኩል እኮ የቀረበውን የሙሉ ሀገርነት ጥያቄ እውቅና በብቸኝነት በድምፀ ተአቅቦ በቬቶ ፓወሯን ተጠቅማ የሻረችው እኮ አሜሪካ ነች። ሁሉም ሀገሮች እነ ፈረንሳይ ሳይቀሩ እነ ጃፓን ሳይቀሩ የፍልስጤምን ሀገርነት ሲቀበሉ እንደ እንግሊዝ ያሉ ሀገራት ድምፀ ተአቅቦ ሲያደርጉ ብቸኛ ሀገር ከ15ቱ አባል ሀገራት ማለት ነው ብቸኛ ሀገር ቬቶ አድርጋ ፍልስጤምን ከዛ ነገር የተከላከለችው አሜሪካን ነች ማለት ነው። ስለዚህ አሜሪካ ልክ በተመሳሳይ ከዚህ በፊት ታደርገው እንደነበረው ከሁለቱም ጋር ለመጫወት እያደረገችው ያለችው ጥረት አካል ይመስለኛል። መልካም ዳኒ፣ ጉዳዩ እንግዲህ ከዚህ ቀደምም እንዳየነው ተለዋዋጭ ነገሮች ያሉት ነው። በድጋሚ ሌሎች ጉዳዮች ሲኖሩ እንገናኛለን። ከልብ አመሰግናለሁ። እኔም አመሰግናለሁ።